わま日経米とって一等石に込めてやるんべんこんれほれってしやすらほれっあっディスアメッツイエイトピアイエブルツクンナメサレッツマブサアメッツベズイディンクヘズマカケルレメッケンエッツベメチャラチンエネンナワデニョチェッツマネンリユクブルナデスタリガルツラチュアダロン2012 ኢትዮጵያን ከብልጽግና የሚያገናኝ ብቻ ሳይሆን የተራራቁ ወንድማማች የሚጠያየቁበት አመት በመሆኑ እኛ ወንድሞቻችሁ ካለንበት ልንጠይቃችሁ መተናልና ይህ ድልድይ ለሁላችንም የፍቅር የሰላም የደስታ የአንድነት የመደመርና የመሻገር አመት ያርግላችሁ ድሮ ድሮ በግጥምና ዜማ ወደዚህ የኢትዮጵያ ክፍል ለመምጣት ሰዎች ያላቸውን ጉጉት ሲናገሩ መሄዴ ነው ከፋ መሄዴ ነው ቦንጋ መሄዴ ነው ማጂ እሱን ተከትዬ እንደናቴ ልጅ ይባል ነበር እንደናት ልጅ የሚታመን ልብ ያለው የዚህ ከባቢ ህዝብ በዚህ ግጥም እንደተገለጠው ከማንም ኢትዮጵያዊ ወንድሞቹ ብቻ ሳይሆን ከተፈጥሮ ጋር ተስማምቶ ተዋዶ በሰላም መኖር የሚችል ህዝብ በመሆኑ ይህ ግጥም ያን ሰው እንደሆነ እንጂ የሚበዛበት አይመስለኝም ሰው ራሱን ማክበር የሚጀምረው አከባቢውን ማክበር የሚጀምረው ከተፈጥሮ ጋር ተስማምቶ መኖር የመቻል ጉልበት ሲኖረው ጭምር ነው። ይህ ከባቢ የተፈጥሮና ድንቅ ባህል መሰረት ሆኖ በእኛ በኢትዮጵያውያን ብቻ ሳይሆን ሁለት ባዮስፌሮች ባለቤት የሆነው ይህ ቀጠና ለዓለም ያስመሰከረው ነገር ቢኖር ከወንድሞቹ ከጎረቤቶቹ ብቻ ሳይሆን ከተፈጥሮ ጋር ተስማምቶ መኖር የሚችል ድንቅ ህዝብ መሆኑም ጭምር ነው። ቀደም ሲል እንደተገለጸው የከፋ ህዝብ በማንጆ ማቶ ምንጆ ስሮ መንግስት ውስጥ ለረጅም አመታት ራስን ማስተዳደር የተቋማት ግንባታ አስፈላጊነትና ተቀሜታ በአንድ እዝና ሰንሰለት መተዳደር ብቻ ሳይሆን የሥራ ክፍፍል የማድረግ ከፍተኛ ልምምድ ያለው ህዝብ መሆኑን ታሪክ ይመሰክራል። በተለይ የምንጆ ስሮ መንግስት ከመጣ በኋላ ከንጉስ ምንጆች እስከ መጨረሻው ንጉስ ጋኪ ቻሮቺ ወይም ጭንቶ ጋሊቶ ድረስ 20 ነገስታትን በሰላም ማሸጋገር የቻለ ታላቅ ህዝብ መሆኑን በየጊዜው ማስተዋስና ከዚያ ልምድ ሌሎች ወንድሞቻችን ማካፈል በእጅጉ ጠቃሚ ነው። የከፋ የፖለቲካ ወቃቀር ቀደም በገለጽኩት የንጉስ ስሮ መንግስት ብቻ ሳይሆን እጅግ ድንቅ የሆነ በወቅቱ ምክርቾ የሚባል ምክር ቤት ያለውና በውይይት በንግግር በምክክር ስራን መስራት ሀገርን ማልማት አከባቢ መጠበቅ የሚያቅ ህዝብም ነው። ምክክርና ንግግር ለኛ ህዝብ ምን ያክል አስፈላጊ እንደሆነ ከጊዜ ወደ ጊዜ እየተገነዘብን የመጣንበት ሁኔታ ያለ ቢሆንም የከፋ ህዝብ በምክርቹ ያዳበረውን የምክክር ልምምድ ለመላው የኢትዮጵያ ህዝብ በጽሁፍ በንግግር በተለያየ መንገድ በማካፈል የሱን ምርጥ ልምዶች ለሌሎች ወንድሞቹ ያጋራ ኢትዮጵያን የማስቀጠልና የማበልጸግ ስራችን አካል እንደሚሆን ያለኝ ሙሉ እምነት ልገልጽላችሁ ፈልጋለሁ። የከፋ ህዝብ በምክርቾ የሚመራ ምክር ቤት ያለው ቢሆንም
ነገር ግን ጉተራሾ ወይም ጉተራሾ የሚባል መሪም ነበረው። ምክክር ያስፈልጋል፣ ውይይት ያስፈልጋል፣ መደማመጥ ያስፈልጋል፣ ነገር ግን መመራትም ያስፈልጋል። ይህን ከከፋ ህዝብ መማር ያለብን ይመስለኛል። በከፋ ህዝብ የነገስታት ታሪክ ውስጥ ብዙ የሥራ ክፍፍል ያለ ቢሆንም ለዛሬዋ ኢትዮጵያ እጅግ ጠቃሚ የሆነውን ብናስታውሰው ብንናገርለት ተገቢ ነው ብዬ የማምነውን ጥቂቶቹን ለማንሳት አዲየራሾ የሚባለው የሥራ ክፍል ቅድም የዞኑ አስተዳዳሪ ሲያነሳ የነበራቸውን የኢኮኖሚና ማኅበራዊ ጉዳዮች በቀጥታ የሚመራ ተቋም የከፋ ህዝብ ከመቶ ዓመታት በፊት ገንብቶ ነበር። ይህ የኢኮኖሚ ተቋም ያኔ ብቻ ሳይሆን ዛሬ ብቻ ሳይሆን ነገ ለልጆቻችን የሚያስፈልግ ስለሆነ ንግግራችን፣ ትኩረታችን ኢኮኖሚ ላይ እንዲሆን ከዚህ ልምድ መውሰድ በእጅጉ ጠቃሚ ይሆናል። ከዚህ በተጨማሪም ቀደም ሲል ይህ ከባቢ የምዕራቡ የኢትዮጵያ ክፍል ተዘንግቷል የሚል ስሞታ ያቀረቡት አስተዳዳሪው መነሻቸው ይመስለኝ አዋራሾ የሚባለው የከፋ የፍትህ ስርዓት ለሁሉም እኩልነትን በጋራ መጠቀምን ያስተማረው ህዝብ ስለሆነ ስለ ፍትህ ያለውን ቀናይነት ሊያመላክቱ እንደፈለጉ በመገመት ይህ ፍትህ ለእናንተ ለሌሎች ኢትዮጵያውያን የሚያስፈልግ መሆኑ ከዚህም ልምድ ከእናንተ ወስደን በመላ ኢትዮጵያ በሁሉም መልክ ፍትህ የሚረጋገጥባትን ወንድማማች ሆነን በእኩልነት የምንኖርባትን የሚበልጥ የሚያንስ ሰው፣ የሚበልጥ የሚያንስ ብሔር፣ የሚበልጥ የሚያንስ ቋንቋ፣ የሚበልጥ የሚያንስ ማንነት የሌለው ሁሉም ሰው የሚከበርበት፣ ባህሉ የሚከበርበት፣ ቋንቋው የሚከበርበት፣ አንዱ ከአንዱ እየተማረ ታላቋን ኢትዮጵያ ለመገንባት ተደምሮ በአንድ ልብ የሚነሳባትን ኢትዮጵያ ለመገንባት ጠቃሚ ልምድ የሚገኝበት በመሆኑ ዛሬም ጀግናው የከፋ ህዝብ በመደመር የኢትዮጵያን ፍትህ እንደሚያረጋግጥ እምነቴን ይገልጻል። በዚህ ወቅት ኢትዮጵያ ውስጥ በእጅጉ ችግር የሆነው የሥራ ትጋት ማነስ በከፋ ነገሥታት ሥርወ መንግሥት ውስጥ ጎደራሾ የሚባል ተቋም ነበር። ስራን በሚመለከት ብቻ አተኩሮ የሚሰራ ለምክሮቹ ሪፖርት የሚያቀርብ ጠንካራ ተቋም ነበረው። ውድ ኢትዮጵያውያን፣ ያለብን ችግር፣ ያለብን የልማት ጥያቄ ሊፈታ የሚችለው ጎንበስ ብለን አፈሩን ነክተን በማልማት ብቻ ነው። ያን ለማድረግ ሁላችን ከላይ እስከታች ስራ ሳንክ ተደምረን መስራት ከቻል ኢትዮጵያን ማልማት፣ ኢትዮጵያን መቀየር እንደሚቻል ይህ ከባቢ በቂ ማሳያ ይመስለኛል። ዛሬ ያደጉ ሀገራት በአስፋልት፣ በትምህርት ቤት ተቋማት፣ በጤና ተቋማት፣ በተለያዩ መሰረተ ልማቶች ከእናንተ ይሻላሉ። ነገር ግን በዓለም ላይ የትኛውም የዓለም ክፍል ቢሆን ከእናንተ እኩል ይሆን እንደሆን እንጂ የበለጠ አካባቢውን መጠበቅና የተፈጥሮን ሚዛን ማስተካከል የቻለ የተለየ ህዝብ የለም። በዚህ ስልጡንና ምስጉን መሆናችሁን በማወቅ አሁንም መትከል፣ አሁንም ተፈጥሮን መጠበቅ፣ ተፈጥሮን በመጠበቅ መኩራት፣ ሌሎቹንም ማስተማር ከእናንተ የሚጠበቅ መሆኑን በዚሁ አጋጣሚ ልገልጽላችሁ ፈልጋለሁ። በዓለም ላይ ዘንድሮ የኢፌድሪ መንግስት ግማሹን የካቢኔ አባላት ሴቶች በማድረጉ ከፍተኛ አድናቆት ማግኘቱ ይታወቃል። ይሁን እንጂ ይህ ለከፋ ህዝብ አዲስ አይደለም። ንግሥት አበቲ ሄኖች የምትባል ንግሥት ለ23 ዓመታት በዚያ ሥርወ መንግሥት ውስጥ ማስተዳደር ችላለች። ይህ ተፈጥሮን የሚያከብር ህዝብ ሴቶችን ማክበር፣ ሴቶችን ማንገስም ያቅበታልና ይህ ልምዱን
ለተቀሩት ወንድሞቹ ማካፈል ግዴታ እንዳለበት በዚሁ አጋጣሚ አደራ ልላችሁ ፈልጋለሁ። መተመርን በሚመለከት ለከፋ ህዝብ መናገር ተገቢ መስሎ አይሰማኝም። ምክንያቱም የከፋ ንጉስ ከአጎራባቹ የተለያዩ ህዝቦች ጋር ከአባጅፋር፣ ከኮንታ፣ ከዳውሮ፣ ከሸካ ህዝቦች ጋር በጉርብትና በሰላም መኖር ብቻ ሳይሆን ተጋብቶ ተዋልዶ ዘላቂ ሰላምን ማረጋገጥ የቻለ ህዝብ ነው። ለሰላም መተባበር መነጋገር ብቻ ሳይሆን ለሰላም ልጅህን ለልጄም ተብሎ መኖር እንደሚቻል የሚያስተምር ህዝብ ስለሆነ ከፍቾ ዛሬም እንደ ትናንትናው ከአጎራባች ህዝቦች ጋር፣ ከሌሎች ብሔር ብሔረሰቦች ጋር፣ ከሌሎች እምነቶች ጋር እንደ ጥንት ባህሉና ማንነቱ ተደምሮ ተሰናስሎ እችን ድንቅ አገር የማሳደግ ኃላፊነቱን እንደሚወጣ ያለኝን ሙሉ እምነት ላረጋግጥላችሁ ፈልጋለሁ። ኢትዮጵያውያን ኢትዮጵያን የማቆየት ፍትህ ሲዛባ የመታገል በሁሉም አካባቢ ያለ ባህል ቢሆንም ከፍቾም ጭቆናን የመብት ረገጣን አጥብቆ የሚታገል ህዝብ መሆኑን በጥቂት ምሳሌዎች ማሳየት ይቻላል። ለምሳሌ በግራዝማች ጳውሎስ ይምራ የተደረገው ትግል የሚያሳየው የከፋ ህዝብ ፍቅር ከሰጡት ማፍቀር መውደድ የሚችል መሆኑን፣ ከተገፋ ለመብቱ የሚታገል መሆኑን በቂ ማሳያ ይመስለኛል። እሳቸው በተጨማሪ ገብረ ጻድቅ ሻውም እንዲሁ በሌላ ዘመን ለዚህ ህዝብ መብት መታገላቸውን ሁላችንም የምናስታውሰው እውነት ሆኖ የሚቀጥል ይሆናል። የኢትዮጵያ መንግስት የከፋን ህዝብ አክብሮ ወዶ እንደራሱ አካል አይቶ በቅርርብ በመስራት በማድመጥ በመመካከር ሰላምን ብልጽግናን ለኢትዮጵያ ለማምጣት የወሰነ ብቻ ሳይሆን አዲሱን አመት ከዚህ ተቀርቶ ከማያልቅ ታሪካችሁና ማንነታችሁ ትምህርት ለመቅሰም ከፍተኛ የሥራ ኃላፊዎች በመካከላችሁ ይገኛሉ። በሚኖረን የምክክር ወቅት ሐሳባችሁን ምክራችሁን ካጋራችሁ እኛም ልጆቻችሁ በታማኝነት ለማገልገል ዛሬም በድጋሚ ቃል የምንገባላችሁ ይሆናል። ኢትዮጵያ ውስጥ በተለይ የአብርሃሚክ ሃይማኖት የሚባሉት የእስልምና፣ የክርስትና ሃይማኖት እንዲሁም የጁ እምነት ተከታዮች ቁጥራቸው ቢያንስም ያሉበት፣ ሴቶችና ወንዶች በእኩል ሚዛን የሚገኙበት፣ ከ80 በላይ ብሔር ብሔረሰቦች የሚገኙበት፣ ሁሉም በአንዲት ኢትዮጵያ ጥላ ስር እንደ ወንድማማች የሚተያዩ የሚከባበሩ፣ አንዱ የአንዱን ባህልና ትውፊት ሳያጎድል ተከባብረውና ተዋደው አንዱ ከሌላው ተምሮ በጋራ ታላቅ ኢትዮጵያን የመገንባት እንጂ ኢትዮጵያን የማሳነስ ልምምድ ለልጆቻችን የማናወርስ መሆኑን በድጋሚ ላረጋግጥላችሁ ፈልጋለሁ። ለኢትዮጵያውያን ፍቅር፣ ለኢትዮጵያውያን ሰላም፣ ለኢትዮጵያውያን መከባበር እንጂ እንደ ትናንትናው ደባ፣ ሸር፣ ተንኮል፣ መረባበሽ ካስከተለው ደህንነትና ኋላ ቀርነት ያተረፍነው ትርፍ ስለሌለ አዲስ መንገድ መለማመድ ይኖርብናል። ባለፉት 40-50 ዓመታት ኢትዮጵያ ውስጥ አንዱ በአንዱ ላይ ሲሸርብ፣ አንዱ በአንዱ ላይ ተንኮል ሲሰራ ኢትዮጵያን ወደ ኋላ እየጎተተ ስለሆነ ከእንደዚህ አይነት በሰማይም በምድርም ተቀባይነት የሌለው ኢትዮጵያ ወደ ኋላ ከሚያስቀር የ19ኛው ክፍለ ዘመን ኋላ ቀር እሳቤ ወጥተን ወደ 21ኛው ክፍለ ዘመን ስልጡን እሳቤ በመግባት በመደመር ሀገራችን እንድናለማ በትህትና እየጠየቅ መልካም አዲስ ዓመት የብልጽግና መሰረት የምትጥሉበት የፍቅር ዘመን ይሁንላችሁ። አመሰግናለሁ።